ጤና ይስጥልኝ ስሜ ሰላማዊት ገብረ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናወራው purpose and benefit of union membership የሚባለውን ሁለተኛውን ቪዲዮ ነው። ይሄ ሁለት ቪዲዮ ብቻ ነው ያለው። ሁለት ዩኒየን አሁን አንድ ስራ ውስጥ አንድ ቢዝነስ ማኒፋክቸር ውስጥ ሰፋ ያለ ሰው የሚቀጥር ቦታ ላይ እሱ ላይ ቀጣሪና ተቀጣሪ ቢጋጩ ገቨርንመንቱ ካልገባበት ሁሉ ጊዜ ህግ ቤት ጋራ ነው ሲካሰሱ የሚኖሩት በየቀኑ እሱ ላይ ነውና ገቨርንመንቱ ገብቶ አይ የእያንዳንዱ ጉልበት የሰው ጉልበት መቆጠር ያለበት በሰዓት ነው ማለት በሰዓት ይቆጠራል አንድ ሰዓት የፈጀበትን ዋጋ በዚህ ዋጋ መጀመር አለበት ብሎ ያ ሚኒመም ዌጅ የሚባል ህግ አወጣና በትንሹ የሚከፈለው መጀመሪያ በዚህ ነውና በሰዓት ብቻ በሰዓት መመዘን ይጀምር ሲባል ያ ገቨርንመንቱ ሶሉሽን አቀረበ። አለበለዚያ ያንን ጉልበቴ ይቆጠርልኝ የሚባለው ላይ የሚጋጩበት ነገር ላይ መቀዝቀዝ በህግ ቤት ጋር መመላለሱ ላይ ብቻ ቁጭ ይላልና ያለ ገቨርንመንቱ ገብቶ አንድ ነገር ላይ ገቨርንመንቱ ሲገባ የስታንዳርድ ያቆማል። ስታንዳርድ ማለት አሁን እንዳልኩት በሰዓት ይቆጠር የሰው ጉልበት ይሄና ይሄንን ይመዝናል ብሎ በዛ ስታንዳርድ ያቀባል። አንደኛው የሌበር ሎ የተጀመረው በእንትን ነው በሌበር ሎ በዛ ነውና ገቨርንመንቱ ስለገባና በዚህ መንገድ ብሎ ህግ ሲያወጡ ነው። እዚህ ጋር ወደ የዩኒየን ምን አቀረበ ጠረጴዛው ላይ የሚለው ጋር ወደዛ እየቀጠልን ነው። ሁለተኛው ቪዲዮ ላይ የመጨረሻው ቪዲዮ ነው ይሄ። ኦኬ ከዩኒየን ጋር አብሮት የሚሄድ መጽሐፎች አሉ፣ የተለያየ መጽሐፍ። እነዚህ ከዛ ውስጥ ተመርጠው አራት ተቀርበዋል። እነዚህ አራቱ ናቸው። የሁለተኛው ማኔጂንግ ዘ ዩኒየን ሾፕ እና ማናቸው እዛ ጋር የዩኒየን ሪፕሬዘንታቲቭ ተብለው የተቀመጡት እና ዩኒየን ሾፑን እነሱ የሚቆጣጠሩት እነማን ናቸው እና አንድ ሰው ለብዙ ሰውን አቅፎ እነዚህ ሰዎች በዚህ መንገድ ይያዙ ብሎ የሚከራከርላቸው ሰው ብቅ ይላል። እሱ ዩኒየን ማኔጅ የሚያደርጉ የዩኒየን ሪፕሬዘንታቲቭ አሉ። the world of labor እና ይሄ የሰው ጉልበትን መመዘኛ መንገድ ነው እና የሰው ጉልበት ተመዝኖ በምን ይከፈል ነው እና አንድ ሰው ጉልበቱ ስንት ነው ዋጋው ወይንስ ዋጋ የሌለው በተፈለገው መንገድ ነው ወይ እዚህ ጋር ከዚህ ጋር ይሄ እንደፈለገ ይከፍለዋል ያካኛው እንደፈለገ ይከፍለዋል እና እንደዛ ሲባል ሰው ከመዘነው ሁሉ ሰው ዝም ካሉት በነፃ የምናገኘው ከሆነ ለምን እንከፍልበት ጋራ ይገባሉ እና በነፃ የሚቀርብ ከሆነ ጉልበት ለምን እንክፈልበት እሱ እንዲቀር የተለያየ ነውና the world of labor እዛ ጋር ቆንጆ መጽሐፍ ነው። ሶስተኛው መጽሐፍ ቢልዲንግ ሞር ኢፌክቲቭ ዩኒየንን በምን መንገድ ይዘጋጅ እና በምን መንገድ ይገንባ የሚባል መጽሐፍ ፐሪኩዌስት ላይ ነን። ይሄኛው ሁለተኛው ሳይክል ነው። ሁለተኛው የ6 ወር ፐሪኩዌስት መንገድ ላይ ነን። የተለያየ ጥያቄዎች ሲቀርቡ የተለያየ እነዚህ ጥያቄዎች ወደ ኢንትሮዳክሽን ብቻ በኢንትሮዳክሽን መንገድ ሆነው ይቀርባሉ እና እነዚህ ናቸው እስካሁን ድረስ የተዘጋጁት። እነዚህ 10 ናቸው። ዛሬ ይሄንን ዩኒየን ስንጨርስ how to prepare and take an exam የሚለውን ወደዛ እንሄዳለን። በማርኬቲንግ ጥያቄ የቀረበ ነው ግን ለጀነሪክ ነው ማለት የትም አይነት ትምህርት መጽሐፍ የትም አይነት ትምህርት አቅፎ እንዴት አድርጎ ፈተና እንደሚወሰድ የሚለው ወደዛ ነው የምንሄደው። ኦኬ purpose and benefit of union membership እዚህ ጋር እየቀጠልን ነው። እዚህ ጋር የምናየው ዩኒየን ምን ጥቅም ያቀርባል ነው። አሁን አንድ ነገር እነዚህ ሲጋጩ ለማን ሄደን ይሄን እንንገርና
ማን ይርዳን ይሄንን በትክክል ለሁለታችንም የሚመች አድርጎ ያቀርብልን ለማን ሄደን ለማን ማማከር ነው እና አንደኛ ህግ ቤት አለ ከህግ ቤት ውጭ ማን አለ ካውንቲ እዚህ ጋር የካውንቲው አለ ሪፕሬዘንታቲቭ ካሉ የካውንቲው እዛ ጋር ሄደው ኮምፕሌን የሚያደርጉበት ቦታ ማን ናቸው ማን ይሰማቸዋል እና ካውንቲው ስራ ግቡ ይሄንን እዚህ ጋር ትልቅ የሚደረግ ነገር አለ ይሄ ሪሶርሳችንን ፋክተሪው መቀጠል አለበት ምን አለ እና የተለያየ ነገር አለ እና አሁን ዛሬ ተነስታችሁ ጉልበቴ ቆጠር ማለት አይቻልም እና ለማን ነው ይሄ ነገር ማን ነው ሰምቶ ማን ምን ያርግ የሚባል ነው እና ዩኒየን ምን አቀረበ ጠረጴዛው ላይ ስለዛ እየቀጠልን ነው government involvement in unions እና government መጨረሻ ላይ ገብቶ እሱ ኢንቮልቭ የሆነበት ነው እና ገብቶ ይሄ ደረጃ ያደረገ ያለው መንገድ ነው government force employers to recognize labor union and negotiate with them in a process called mandatory collective bargaining እና ኮሌክቲቭ ማለት በተባብረው የሚሰሩት ማለት ከትንሽነት አይደለም ለብዙ ሰዎችን የሚያቅፍ ነው እና ቁጭ በላችሁ ተማከሩ ብሎ በግድ ቁጭ በሉና ተማከሩ እነዚህ ያጠየቁትን አሳኩ አይነት የሚባል ነው ቀጣሪዎችን ስሙ የሚሉትንና ከነሱ ጋር እየሰማችሁ በዛ መንገድ ስሩ የሚባል ነውና ኮሌክቲቭ አሁን እንዳልኩት አንድ ኤምፕሎይ ሄጄ እንደዚህ ባረግና እንደዚህ ብዬ ለቀጣሪው ሄጄ ኮምፕሌን ባረግ ስራው ቦታ እዚህ ጋር ያለው ኦፊስ ሲሰጠኝ በትክክል አይደለም ኦፊሴ ጫሽ ላይ ነውና ከጎን ያለው እዛ ጋር አካባቢው ሽታውን ያቀርብብኛል ምን ይያልኩኝ እዛ ጋር ኮምፕሌን ባረግለት ለኤምፕሎየሩ ከአንድ ኦፊስ አንስቶ ሌላ ኦፊስ ያስገባኛል ወይንም ይሄ ቦታ ጥሩ ነው ምንም ዝብለሽ ቁጭ ብለሽ ስሪ አለበለዚያ ቤት ሽጂ አትምጪ ሌላ ሰው ቀጥራለሁ ማለት አንድ ጉልበት ነው ስለዚህ የጄ ገቨርንመንቱን ህግ ቀይርልኝ ለኔ ማለት አልችልም አንድ ሰው ነው ኮሌክቲቭ ሲባል ግን በግሩፕ ነው የሚሰሩት ማለት ነውና ከአንድ ሰው በላይ መሆን አለበት እዛ ኤምፕሎይ እዛ ጋር የሚሰሩት ለካምፓኒ የሚሰሩት የተለያየ ካምፓኒ ከአምስት ስድስት ካምፓኒ ሊያቅፍ ይችላል ዩኒየን በግድ አንድ ካምፓኒ ብቻ አይደለም ሰፋ ያለ ቦታም ሊያቅፍ ይችላል እዚህ አካባቢ የሚኖሩትን ሰዎች ብሎ እሱን በሙሉ ሊያቅፍ ይችላል unions are recognized by law as exclusive bargaining representative who may prohibit individual workers in their bargaining unit for negotiating individual working agreement አንድ ሰው ሄዶ ለብቻቸው አትከራከሩ ማለት ይጀምራሉ ምክንያቱም የሚፈልጉት ከፈለጋችሁ ኑኛ ጋርና በእኛ መንገድ ነውና አሁን ኦፊሴ እዚህ ጋር ለምን ኦፊሱ ተከፈተ ካልኩኝ ስለ ሄልዝ ፕሮብሌም ብለው በዛ የሚከራከሩ ሲጨምሩኛልና በዛ ኮሌክቲቭ ውስጥ ገባለሁ የኔንም ፍላጎት በዛ መንገድ ያሳካሉ ግን አንድ ሰው ለብቻው እንዳይሆን ነውና ኑ አብረን እንስራ የኦፊስ ፕሮብሌም ካላችሁ እኛ ጋር ነው የሴፍቲ ፕሮብሌም ብለው እዛ ጋር ለሴፍቲ ፕሮብሌም ብለው ሊያቀርቡት ይችላሉ እኔ እዚህ ጋር ኦፊስ ያልተስማማኝ ያልኩት ምንም ለተለያየ መንገድ አድርገው ያቀፋሉ የተለያየ የሚያስፈልግ ነገር ብለው Okay, what union represents? Union should create a variety of disadvantage for employees, including strict federal law, labor law governing the rights of employee in relation to unions. Now, ከዩኒየን ጋር የተሳሰሩ ሰራተኞች ብቻ ብሎ በዛም ህግ ያወጣሉ ለሁሉም ብቻ አይደለም አሁን ቅድም ሌበር ሎ ሲባል ለሁሉም ነው ለዩኒየን የገባ ያልገባ ተብሎ ነው ግን ለዩኒየን ብቻ የሚባል አለ even if the employees may prefer to unionize it doesn't mean employers relationship with employee must be adversary
ዩኒየን ውስጥ ገባችሁ ብለው ከዩኒየን ቀጣሪዎቹ ምናደድ አንቀጥርም ዩኒየን ውስጥ የገባ ሰው ማለት አይችሉም እና አድቨርሰሪ እና የሚጋጭ አይነት በዛ አድቨርሰሪ የሆነ ግንኙነታቸው እንደዛ እንዳይሆን ነው understanding disadvantages of union for employers will help avoid conflict and the need for union እና ምን አይነት ለምን አይነት ላይ እንደከፋቸው ማወቅ ነው የሚቀጥሯቸው ሰዎች የከፋቸው አልመሰለን ምንም መክፋቱን አናቀም ሊሉ ይችላሉና ማንንም ሳይነገረን የለም ድንገት ላይ ተነስተው አሁን እንደዚህ ማለት አይችሉም አውቀን እንዳጠፋን አርገው ማለት እንደዛ ላይ እንዳይሄድ መጀመሪያ በዩኒየን ይሄ ዲስአድቫንቴጃችን እንደዚህ ነው ቢባል እሱ ላይ በቀላሉ እሺ ብለው የሚያቀርቡት ሆነ አለበለዚያ እምቢ ብለው ይሄን እንትን ለኛ ለካምፓኒው ጥቅም የለውም እንደሱ ማቅረብ ብለው እምቢ ማለት ይችላል ኦኬ what union represents የቀጠለን ነው higher labor cost if employee unionized labor cost will likely rise እና አሁን ቅድም እንዳልኩት በርካሽ ካገኘሁ ሌበር ለምንድነው የሚከፍለው ነው እዚህ ጋር ምን ይላል በሰዓት 5 ብር ከፍልሃለሁ ብሎ ይቀጥራል እና ከ5 ብር በላይ አልከፍልም ብሎ ሁሉ ሰው እሺ ብሎ በ5 ብር እየሰሩ ከሆነ ከዛ በላይ አይከፍልም በነፃ ሌበር አገኘው ብሎ ለምንድነው ጭማሪ የሚከፈለው ነው ዩኒየኑ መጥቶ በሰዓት የሚቆጠረው እንደዚህ አይደለም እና የሰው ጉልበት በዚች መቆጠር አይቻልም በትክክል መሆን አለበት እንደዚህ አይነት አሁን እዚህ ጋር በዩኒየን ስለመጡ ከ50 ፓውንድ በላይ ሰው ማንሳት አይፈቀድም ይላሉና ሌበር ውስጥ የሚሰሩ ሰዎች በፓኬጅ የሚያደርጉትን ከ50 ፓውንድ በላይ ፓኬጅ ማስራት አይፈቀድላቸው አንድ ሰው ከ50 ፓውንድ በላይ ማንሳት አይቻልም 50 ለ50 ፓውንድ ሴቶች መቅጠር አለባቸው ወንዶችን ብቻ መቅጠር አይቻልም በሁለት ጉልበት በሁለት ሴቶች መሰራት ይቻላል መኖር አለበት ዩኒየን የሚባለው ለተለያየ ነገር እርዳታው ያገባልና የተለያየ ህግ ያመጣል Okay, union workers make approximately 22% more than their non-union counterparts. ከዩኒየን ያልሆነና የሆነውን ትላንትና መዝናቸዋልና በዩኒየን ጋራ ስለገባ ዩኒየን በየቀኑ ስለሚከራከርላቸው ስራዬ ብሎ 24 ሰዓት በቀኑ 8 ሰዓት የሚያጠፉት እዛ ላይ ነውና ይሄ በትክክል ተያዘው ያ በትክክል ተያዘው ይሄ ቀርቧል ያ ይቆርቧል ይሄ ካምፓኒ እንደዚህ አድርጎ ሌበሩን መዝኗል ይሄንን አቅርቧል ከስራ ከመግባታቸው በፊት አሁን እንዳልኩት በተለያየ ነገር ላይ ነውና ለጓንቲ ስራ ላይ አሉና የአንዳንድ ስራዎች የሚይዙት ነገሮች ራሽ እና እጃቸውን እንትን ራሽ ይጥልበታል ምን ይጥልበታል የተለያየ ነገር ለዛ ተብሎ ጓንቲ ያስፈልገዋል ምን ይላል እንደዛ ተብሎ ጓንቲ መነጽር ኮፍያ ምን ሲሉት እሱን ሁሉ አቀረባቸው ሴፍቲ ኔትና እንትን እዚህ ጋር መስመር ጻፉ ሰዎች እዚህ ጋር የሚነቃነቅ ከባድ ነገር ጣሪያ እዚህ ጋር የሚያወርዱና የሚያወጡ ከሆነ እዛ ጋር ሳይን ለጥፉና ሰዎች ሲያልፉ እንዲያዩትና መዝጊያ በሩን ወደዛ እቃ ሲያወርዱ ሲያነሱ እቃ በዛ ጋር ሰው እንዳይተላለፍ ምን የሚሉትን የተለያየ ነገር ያቀርባሉ with collective bargaining employees are free to talk with each other before sending a representative on their behalf to negotiate their needs እና የኮሌክቲቭ ባርገኒንግ ስለሆነ በያንዳንዱ ሰው የራሳቸውን ጣጣ ሄደው ለማክሮ አይደለም ያንዳንዱ ሰው ሲሆን ይበዛል እና የሚሰማው ጆሮ አሁን ሄደን እዚህ ጋር ያለውን ሪፕሬዘንታቲቭ ያለውን 50,000 ሰው ሲጮህበት አንድ ጊዜ ግራ ይገባዋል አንድ ሰው ሄዶ ሁሉንም አቅፎ የነሱ ፍላጎት ይሄ ያለ ቁጭ ብሎ ሲናገሩ ያ ነገር ማሳካት ይችላል ሁሉ ሰው የራሳቸውን ጣጣ ብቻ ሲጮሁ ግን የሚሰማ ነገር የለም ምክንያቱም አንዱ ካንዱ ላይ ይጮሃል ኦኬ what unions represent የቀጠለን member can legally strike ሁለተኛ ደግሞ
በግሩፕ ሄደው ይሄንን ካምፓኒ ይሄን አላቀርብም ብለው ይሄኛው ኔጎሺዬት አድርጎ ጨርሶ ከሄደ በኋላ ግን ይሄ አላቀርበውም ቁጭ ብሎ አሃ ብሎ ይሳካል ብሎ ትቶት ቁጭ ብሎበት ይውላል። ስለዚህ ሄደው ጠብቀው ስትራይክ ውስጥ ይገባሉ። እሱም ማድረግ ይፈቀዳል። if you do not agree to the wages, benefit or workplace rules request by union members, they are legally allowed to strike. እና ይሄን አሳካለው ብሎ ብሎ ስራውን ገብተው ወር አልፎ ምንም ነገር ሳይሳካ አንድ ነገር ሳይቀይር ቁጭ ብለዋል። ስለዚህ ስትራይክ ውስጥ ከዛሬ ጀምሮ መቀየር መጀመር አለበት አይነት ነገር። ፌደራል ሎ ሊሚት our ability to fire striking workers እና ስትራይክ ውስጥ የገባው ሰራተኛ ህግ ወጥቷል። እንደሱ አንዴ ስትራይክ አድርገው ወጥተው ከገቡ በኋላ እነሱን ከስራ ማስወጣት አይቻልም። ስትራይክ ያደርጉበትን አሻሽል እንጂ እነሱን ከስራ ማባረር ላይ አይፈቀድም ብሎ እሱን አይነት ህግ ወጥቷል። strike not only cost employers money directly from lost production but cause other problems as well. እና ለፕሮዳክሽናቸውን በየቀኑ የሚያገቡትን የሚሰሩትን ፕሮዳክት ያስቆማል። አንደኛ ስትራይክ በብዛቱ ስትራይክ ውስጥ ከገባ ትንሽ ኤምፕሎይ ከሆነ እነዛን ስለሚጠብቁ እዚህ ጋር ፕሮሰሲንግ ሴንተሩ መጀመሪያ ፕሮሰሲንግ ሴንተር ውስጥ ያሉት ብቻ ካልሆኑ እንትን ውስጥ የዩኒየን ሜምበር ያልሆኑት መጀመሪያ ፕሮሰስ ሴንተር ስለሚደርስ ድረስ ቁጭ ብለው መጠበቅ አለባቸው ማለት ነው። እና ያ ስትራይኩ ያዘጋዋል ፋክተሪ እንዳለ። Okay, what union represent ይቀጥለን ነው። Members can legally strike. Publicity from a strike can cause a decrease in sales if sympathetic customers boycott your product or services. አንዳንድ ጊዜ ካምፓኒው እነዚህን ሰራተኞችን እየጨቆነ ነው። እነዚህ ይሄንን ዕቃ የሚያቀርበው እንደዚህ አድርጎ ነውና እንደዚህ አድርገው ነው ይሄ ዕቃ የተሰራው ሲባል ሰዎች አልገዛም እሱን ዕቃ ብለው እዛ ላይ ያቆማል። የሚሸጡትን ጉልበት ይቀንስባቸዋል። Okay, your vendors and commercial customers may stop working with you, anticipating that you may not be able to pay your bills or deliver what they buy. አንዳንዶቹ ደግሞ ዕቃ መተው እዚህ ጋር እንትኖች አሉ ዕቃ የቬንደርስ የነሱን ዕቃቸውን የሚወስዱና እዛ ጋር ዕቃውን አንስተው ዲስትሪቢዩት የሚያደርጉ ሴንተሮች እነሱ መግዛት ያቆማሉ። ምክንያቱም ስትራይክ ከገባ በኋላ ዕቃውን ይሄን 5 ዕቃ ይዣለሁ በየቀኑ ስመጣ 5 ዕቃ አንስቼ መሄድ እችላለሁ። ሱቅ ከተዘጋ ነውና ፋክተሪ ከተዘጋ ሌላ ጋር መፈለግ ይጀምራሉ እሱን ትተው። Okay, what union represent decreased human resource control እና የhuman resource human resource ይቀንሳል. If you promote workers based on parameters such as merit, productivity, or other objective means, you may lose the opportunity with a union worker. And union worker ማደግ የምትችለው እዚህ ካምፓኒ ውስጥ በዚህ መንገድ በዛ መንገድ በፕሮዳክቲቪቲ ማለት በየጊዜው በየቀኑ የምትሰራው ከ5 ፓኬጅ በቀን ሳይሆን 15 ድረስ ካደረስከው ያ በዛ በፕሮዳክቲቪቲ ጉልበት በዛ ማደግ ትችላለህ የሚሉትን እሱን ይቃወጣው ከጠረጴዛው ላይ ማለት ነውና በዛ አይደለም በፕሮዳክቲቪቲነቱን ያጠፋልና የነሱ እንትኖች ሰራተኞች የሚቆጥሯቸው ሰዎች የሚሉትን በዚህ መንገድ በዛ መንገድና በዚህ መንገድ እንደዚህ ይሆናል የሚሏቸውን እሱን በሙሉ ዞር ያደርገዋል። many union negotiate workplace rules that promote and protect workers based on seniority rather than merit. እና በጉልበቱ ብዙ ስላቀረበ አንድ ጊዜ እሱ ከስራው ላይ ከፍ ብሎ አለቃ ያደርጉታል። ምን ያደርጉታል? እንደሱ አይነት ቦታ እንዳይሆን መጀመሪያ ብዙ አመት የሰራውን ሰው ነው ያንን ቦታ መቀረብ ያለበት ብለው በዚያንንም ዞር ያደርጉታል።
ማደግ የሚቻለው በዚህ መንገድ የሚሉትን እሱን እንዳለ አውጥተው ዞር አድርገውታል። purpose and benefits of union membership እየቀጠልን ነው እና union membership ያቆምነው ስለ decreased ነው እና human resource control እዛ ላይ እየቀጠልን ነው እና ምን አይነት ነገር union የሚባለው union member መሆኑ ምን አይነት ጥቅም እያቀረበ ነው እና ለተለያየ ነገር ለዩኒየን ሆኖ ዩኒየን ውስጥ ቁጭ ያለ ሰው ምን አይነት ጥቅም ውስጥ ቁጭ ይላል? decreased human resource control እና የሁመን የሚቀጥሩት ሰዎች ከሁመን ሪሶርሳቸውን እንዴት አድርገው እንደሚቆጣጠሩት ላይ እሱ ላይ ጉልበቱን ይቀንሳል ላይ if you need to terminate a number of workers you must terminate those workers you have hired most recently not those workers who are at the least productive አሁንም እንዳልኩት በፕሮዳክሽን በቀን 5 ብቻ የሚሰሩ አሉ በቀን አንዱ ደግሞ 8 ይሰራል አንዱ 9 አንዱ 10 ይላልና ያስሩን ያስቀምጡና የቀሩትን በፕሮዳክሽን ማባረር አይቻልም እና በፕሮዳክሽን ሌቭላቸውን በዛ መንገድ ብለን እናባረራለን የሚባለው የሱን ጉልበት ዞር ያደርግባቸዋል their ability to discipline workers will also decrease as union rules and reactions to instance of employee discipline እና እንዴት እነዚህ ኤምፕሎይ በቀስ ብሎ የሚሰሩ በቀን 5 ብቻ የሚሰሩትን መቅጣት አለብን ማለት እናንተ 5 ስለምትሰሩ በቀን ከምታገቡት ገንዘብ ላይ ገንዘብ የሚከፈላችሁ ላይ ከዛ ላይ ፕሮዳክሽን ለኛ የምናገባበትን ገንዘብ ስለዛ ስለዘቀዛችሁ ብሎ በዛ መቀናት የተለያየ ዲሲፕሊን መንገዶችና በዛ መንገድ በተለያየ ነገር ሊቀጧቸው የነበረውን እሱ በዩኒየን የተያዙትን መቅጣት አይችሉም እና በዛ መንገድ ስለ ሲኒዮሪቲ ካለው በሲኒዮሪቲ ብቻ ነው ማባረር መጀመሪያ የገባ መጀመሪያ ይወጣል መጀመሪያ የገባ መጨረሻ ይወጣል መጨረሻ የገባ መጀመሪያ ይወጣል አይነት ነገር ኦኬ more lawsuit and arbitration እና ብዙ ይከሰሳሉ ህግ ቤት ይመላለሳሉ ብዙ መሐከላቸው ሰዎች ገብተው አትጣሉ የሚባሉበት ነገር ውስጥ ይገባሉ while individual employee might not have the financial resources or will to contest such things as terminations, demotions, or lack of promotion, or alleged harassment or discrimination. A union as a group will. Now, union አንድ ኦፊስ ነው የሚቀጥሩት ማለት ስፔሻሊስት የህግ ቤት የሚካሰሱ ሰዎች ይቀጥራሉ ስለ ህግ የሚያውቁ ስለ እዛ ጋር የሚከራከሩ ለኤምፕሎይመንት የሚከራከሩ ምን ተብለው በዛ የተቀጠሩ ናቸውና አንዱን ኤምፕሎይ እዛ ዩኒየን ሜምበርሺፕ የሚከፍል ሰው እዛ ጋር ሄዶ ስራ ቦታ ላይ ባሩኝ ነው ብሎ ሄዶ ቢነግር ህግ ቤት ሄደው ይካሰሱለታል የሚከፍለው ነገር የለም ከዛ ጋር የተሳሰረ አንድ ዩኒየን ሜምበርሺፕ እስተከፈለ ድረስ ዩኒየን የሚያቀርበውን መንገድ በሙሉ ጥቅም እሱ ላይ ቀርባል ከህግ ቤት ድረስ ለተለያየ ነገር ከስራ ጋር የተያያዘ ነገር ህግ ቤት የሚያቀርበውን በሱ እያንዳንዱ ሄዶ ይከራከሩላቸዋል አይነት ነገር ነው a single worker may be encouraged to file a lawsuit appeal employers action እና እያንዳንዱን አንዱ በግድ በግሩፕ ብቻ የሆነ ነገር አይደለም ዩኒየን ሜምበርስ ሆነ ድረስ ከዩኒየን ህግ ጋር የተሳሰረ ነገር ጋር የተጋጨ ነገር ከሆነ ሄደው ለእያንዳንዱ ኤምፕሎይ ይካሰሱላቸዋል ለእያንዳንዱ ኤምፕሎይ ይታገሉላቸዋል ማለት ነው በግሩፕ ስለተቀመጡ በህግ እንደዚህ ተብሏል ያንን ህግ አሳካ ነው የአንድ ኤምፕሎይ መጉዳት አይችሉም ዩኒየን ውስጥ የተቀመጠው ስለዚህ ዩኒየን ሪፕሬዘንታቲቭ ይጠራሉ ወደ ከህግ ጋር ሊያባርሯቸው ከስራ ስል ይደውሉላቸውና ሪፕሬዘንታቲቭ ያስፈልገኛል ኑልኝ ይላሉ በዛ መንገድ ይከራከሩላቸዋል ኦኬ
extra accounting for union dues እና union dues አሁን እንዳልኩት ሰፋ ስላሉ ሰፋ ባለ ቁጥር ብዙ ሰው ከሆኑ የሚያስከፍሉት ገንዘብ አነስ ይላል አነስ ያሉ ግሩፕ ሲሆኑ የሚያስከፍሉት ገንዘብ ሰፋ ይላል ሁሉንም አይነት መቅጠር አለባቸው okay if union members pay dues they can request that those dues be reduced for their paycheck adding an extra task for our accounting department እና ከማገባው ገንዘብ ላይ ቀንሳችሁ ወሰዱ ማለት ነውና ከኪሴ ወጥቼ ሄጄ አውጥቼ ከምከፍል ራሳችሁ በየጊዜው ማገባው ዩኒየን ሜምበርሺፕ የሚያስከፍለው አሁን በወር ሁለት ጊዜ ቢባል በየሁለት ሳምንት ቢባል በየከኛ በየሁለት ሳምንት ከሚከፈላቸው አውጥተው ይጠቀማሉ after you deduct the dues from employees paycheck you must then distribute the fund to the appropriate union account እና ዩኒየን አንዴ እኔ ሁሉ ሰው የሚከፍለውን አካውንት ውስጥ ይቀመጣልና ይጠራቀማል ከዛ ለያንዳንዱ ለተቀጠሩት ሰዎች የሚከፈላቸው ይከፈላል በዛ መንገድ okay union benefit versus loss እና ዩኒየን ጥቅሙና ጉዳቱን እንመዝን ነው union provide worker protection አንደኛው ጥቅሙ የሰራተኞችን የሰራተኞች ፕሮቴክት ያደርጋቸዋል እና ይከልላቸዋል ዩኒየን ፕሮሞት ሃየር ዌጀስ ኤንድ ቤተር ቤኔፊት እና ዩኒየን ደግሞ የሚያገቡትን በየወሩ ገንዘብ ጋር ተከራክሮ ከፍ ያለ እንዲከፈላቸው ጉልበታቸው በደንብ እንዲቆጠር አድርጎ እዛ ላይ ይከራከራል ዩኒየንስ አር ኢኮኖሚካሊ ትሬድ ሴተርስ እና ትሬንድ የሚያደርገውን የትሬንድን በደንብ ያስቀምጣሉ ፖለቲካል ኦርጋናይዜሽን is easier ከፖለቲካል ጋራም ግንኙነት ያላቸው በፖለቲካ መንገድ የሚቀርበውን ነገሮችን ከዛም ጋራ በቀለል ያደርጋል ያን መንገድ በሩን ከፍተው በትክክል እንዲቀመጥ ያደርጋሉ ሌበር ዩኒየን discourage individualism እና ለያንዳንዳችሁ ለብቻችሁ ታገሉ በግሩፕ ሆናችሁ ተታገሉ ሚሊዮን እሱን በር ይከፍታል union make it harder to promote and terminate workers ሰዎች ከተቀጠሩ በኋላ አንዴ ስራ ተብሎ በስኪል ከገቡ በኋላ ለማይሆን ነገር ላይ ከስራ እንዲባረሩ አይፈቅድም እና የሚባረሩትን መንገዶች ለዚህ ካልሆነ ዝም ብሎ ማባረር አይቻልም ቢባለው እሱን ነው በስኪል አነሳቸው ቢባል ትሬን አድርገን እናመጣቸዋለን ሌላ ዩኒየን ይሆንና በትሬንድ የሆነ ለዚህ አመት የሰራ ብለው ይሄንን እንደዛ አድርገው በተለያየ ነገር ይላሉ ያሻሽላሉና ዩኒየን ለምን ተባረረ ነውና ስኪል የ5 አመት ስኪል ይዞ ከመጣ በኋላ ከሌላ ስራ ላይ ቆንጆ ሰራ ተብሎ እዚህ ጋር ቢቀጥሩት ወደ ላይ ባር ቢዘገጁ የ5 አመት ስኪል አለው ብለው በዛ ይከራከራሉና ህግ ቤት እንዳልኩት ህግ ቤት ሁሉ ሄደው በዛም እዛ ድረስ ይከራከሩላቸዋል ዩኒየን ካን ድራይቭ አፕ ኮስት እና የኮስቱንም ዋጋ ላይ ወደ ላይ ይገፋዋል okay union benefit versus loss እየቀጠለ ነው the union members rate of public sector workers የፐብሊክ ሴክተር ጋር የተያዙት አሁንም እንዳልኩት ለፐብሊክ ስራ ውስጥ አስተማሪ ነርሶች የፖሊሶች እና እንደዚህ አይነት የአድሚኒስትሬቲቭ የገቨርንመንት አድሚኒስትሬቲቭ ውስጥ የሚሰሩ ሰዎች ምናምኖች እነሱ በሙሉ የእንትኖች ይባላሉ ሲደመሩ 1/3ኛዎቹ ዩኒየን ሜምበርስ ናቸው እና 2/3ኛዎቹ ናቸው 1/3ኛ ድረስ ከዛ ትንሽ ከፍ ያለ እዛ ዩኒየን ሜምበርስ የሚቀመጡ ናቸው 5 times higher than that of a private sector private sector ውስጥ ብዙ ዩኒየን አይቀንተን በፕራይቬት ሴክተር የሚሰራው ሰዎች ብዙ ዩኒየን ውስጥ አይገቡም ዩኒየን ስራው workers in protective service occupation and an education training and library occupation had the highest unionized rating እና አሁን እንዳልኩት በፐብሊክ ውስጥ የሚሰሩ ሰዎች በብዛት ጊዜ ዩኒየን ውስጥ ይገባሉ okay men continue to have a higher union membership rating
than women. እና ከዩኒየን በ1% ይበልጣቸዋል ሴቶችን ወንድና ሴት ዩኒየን ውስጥ የሚገቡት labor worker remained more likely to be union members than other professionals. እና ዩኒየን ሜምበር አሁን እንዳልኩት የጉልበቱ ስራ ላይ የሚሰሩትን በብዛት ዩኒየን ውስጥ የተቀመጡ ናቸው። ምክንያቱም የኢንቫይሮንመንቱ ለየት ያለ ነው እና ዴንጀሩም ከኬሚካል ጋር ቀኑ ሙሉ ኬሚካል ሊኖር ይችላል፣ አብሯቸው የሚሰሩበት ኬሚካል ሊኖር ይችላል እና እዛ ከነሱ ጋር ያለው የሚያስፈልጋቸው መንገድና ሴፍቲ አቅርቡ አቅርቡ ጉልበታችን በትክክል መዙን የሚባለው እሱ ላይ በጉልበት የሚሰሩ ሰዎች ላይ ሰፋ ያለ ነው። non-union workers had a medium weekly earnings that were 80% of earning for workers who were union members. እና አሁን ትናንትና እንዳየነው ይሄ በሚከፍሉት በሳምንት ነው ማለት በሳምንት ተከፈሉ 829 ብር በሳምንት የሚከፈላቸውን ትተው 1041 ብር ይከፈላቸዋል። እና ይሄ የጉልበት ስራ አይነት ነገር ላይ እዚህ የሚከፍሉት በዊክሊ ነው። እዚህ ጋር ምን መዝ ነው ለዚህ ለምሳሌ ብለን ምን መዝ ነው አወርሊ ነው በሰዓት የሚመዘን ጉልበታቸው ነው። ኦኬ benefit እየቀጠለ ነው። union provides workers protection. Employers can fire employee for virtually any reason. እና በህግ የራሳቸው ከዩኒየን ውጭ ያለው ህግ ምን ይላል? የሚቀጥሩትን ሰዎች ቀጣሪ እንደፈለገ ማባረርና መቅጠር ይችላል የሚል ህግ አለ። ከዩኒየኑ ስለገቡ ነው ያን ህግ የሚለው ጉልበት የሚያጣው። ዩኒየን ውስጥ የሌለ ሰው እንደፈለገው መቀጠርና መባረር ይችላል። በእውቀት አልተስማማንም፣ በበዓል አልተስማማንም፣ በእንትን አልተስማማንም፣ በሰዓቱ አልመጡም፣ እንደዚህ የተባለ በተለያየ ነገር ሊያባርራቸው ይችላል። ዩኒየን ውስጥ የሌሉትን ዩኒየን ውስጥ ካሉ ግን ልዩ ህግ ይሆንባቸዋል እና በቀላሉ እንደዛ አንዴ ቀጥረው በቀላሉ ሊያባርሯቸው አይችልም። አሁንም እንዳልኩት የመጨረሻ የተቀጠረው የመጀመሪያ ሊባረር ይችላል። ስለዚህ ዩኒየን ያለ ሰው አሁን ተቀጥሮ የመጨረሻ ሰው ከሆነ ቢያባርሩት በዩኒየን ህግ ነው ያባረሩን ሊሉ ይችላል። There are limitations in place such as discrimination for union members. It's different. እና አንዳንድ ጊዜ የዩኒየን ያልሆነ ሰው ቢቀጠርና ድንገት ላይ ቢያባርሩ ዲስክሪሚኔሽን ሊል ይችላል። ለዚህ ነገር ላይ ዲስክሪሚኔት ሆንኩኝ ተብሎ በዛ መንገድ ሊጋጭ ይችላል፣ ህግ ቤት ሊወስዳቸው ይችላል። ግን እያንዳንዱ የራሳቸውን ነው ህግ ቤት የሚወስዳቸው። ከሰራተኛና እኔ ከስራ አባረሩኝ ብል ሄድና ቀጥራለሁ የራሴ ሎየር፣ ከዛ ሄጄ እንዲከራከርልኝ ያደርጋል። እንደዛ ነው እያንዳንዱ ለእያንዳንዱ there must be just cause and it's not a simple firing. This type of decision must be through arbitrary or grievances procedures. እና አሁን ትላንትና ቪዲዮ ግሪቪያንስስ አለ ፕሮሲጀር አለ። መጀመሪያ ቁጭ ብሎ ግሪቪያንስ አቀርበው ለዚህ ነው ያባረርነው ብሎ ማቅረብ አለባቸው። ለዩኒየን ሜምበር ነኝ ካላቸው ሄደው ለዚህ ይሄን ሰው ለናባረር ተዘጋጅተናል ብሎ ማቅረብ አለባቸው ግሪቪያንሳቸው እና በዛ ፕሮሲጀር ብቻ ነው ማባረር የሚችሉት። ኦኬ ዩኒየን ቤኔፊት ቨርሰስ ሎስ እየቀጠነ ነው። benefit. Union makes it easier for workers to handle dispute and complaints with management and other workers. ዩኒየን ከሰራተኛና ሰሪን የሚጋጩበትን መንገድ እሱን ለማቃለል በር የተከፈተ ነው እና ዩኒየን ሪፕሬዘንታቲቭ ሁልጊዜ ከቀረበ እነሱ ቁጭ ብለው ተመካክረው የሚሰራ ነው እንጂ
ብድግ ብላ አሁን ለብቻዬ ብናደርግ ስራውን ትቼ ወጥቼ ከዛ ሎየር ቀጥሬ ምን ብዬ ከሲሻቸው ነው እንጂ ሄዶ ቁጭ ብሎ አማክሩኝ የሚል ሎየር የለም እና ከዛ መክሰስ ውስጥ ገባል አባረሩኝ ብሎ የሚካሰስ ነገር። ስለዚህ ዩኒየን ግን ቁጭ ብሎ በሪፕሬዘንታቲቭ ቁጭ ብሎ ተማክረው በዛ መንገድ የሚሄድ ነው። Members, regardless of status, are able to use the process to raise grievances ምንም አይነት ማለት አለቃ ይሁን ታች የሚሰራውን ዩኒየን ሜምበርስ ሆነ ድረስ የፈለገው ጊዜ ሄዶ ግሪቪያንስ አለኝ ብሎ ሄዶ ማቅረብ ይችላል። ቁጭ ብሎ ቀጣሪና ተቀጣሪ ቁጭ ብሎ ያወራሉ እዛ ላይ። and some union members will see the organization subsidiary legal fees and dispute related to discrimination and wrongful termination. እና አንዳንድ ጊዜ በሚከፍሉት እኩል ሊያደርጉት ይችላሉ። I think members will see the organization subsidiary legal fees እና አንዳንድ ጊዜ ብዙም አይከፍሉ አሉ ለሜምበርሺፕ ትንሽ የሚከፍሉ እና በዛ በዌጃቸውም ሊመዘን የሚችል ይሆናል የሚለው። ኦኬ Union benefit versus law የቀጠልን benefit. Union promotes higher wages and better benefit. እና አሁን እንዳልኩት በሌበር ጉልበታቸውን በትክክል እንዲመዘን ብሎ በዛ መንገድ የሚያቀርብ ነው። Through collective bargaining, unions are able to secure higher wages and better benefit. እና ይሄ ከሰዓት ሰዓት የሚሻሻል ነው ማለት በየአመቱ ያድጋል የሚገዛበት የኤክስፔንስስ በየጊዜው የሚያጠፉት ኤክስፔንስስ በየአመቱ የሚያድግ ስለሆነ የሰው ከዛ እኩል እንዲያድግ ይከራከራሉ ማለት ነው። እና በግድ በዌጅስ በየቀኑ አንዴ ዌጅሱ በዚህ ከተቀመጠ በኋላ እዛ ላይ እንዲቀር አይደለም። ከኤምፕሎየሮቹ በየአመቱ በስንት ይደግ ነው እና በአንድ ብር ያድጋል ወይ በሰዓት የሚከፈላቸው እና እንደዛ ያሉ በተለያየ ነገር ያቀርባሉ ለተለያየ ነገር። That said, unionized workers are not the only ones to benefit from this. Employers have also raised wages for non-unionized workers in order to compete for talent. እና አንዳንድ ጊዜ አንዳንድ አይነት ስራዎች ታላንት ያስፈልጋል እና የሚፈልጉት በዲዛይን ብዙ ዲዛይን ማቅረብ የሚችል ሰው ወይንም እንደዚህ አይነት ምን የሚባለው ጋር እዛ ጋራ የሚቀጥሩት ሰዎች ስኪል ያላቸውን ሰዎች ሰፋን ያለ አይነት ሐሳብ ይዘው እንዲመጡ ብለው ለዛም ብለው የሚከፍሉትን ነገር ከፍ ያደርጉታል ሳይጠይቋቸው ቀጣሪዎቹ ራሳቸው ከፍ የሚያደርጉበት ምክንያት አላቸው። ኦኬ ዩኒየን ቤኔፊት versus loss እየቀጠልን ነው። Political organization is easier. Unions are to amplify and advance political causes and work class supports. እና ከዩኒየን የሆነ ህግ የሚያቀርቡ ፖለቲሽያን እነሱን ምረጡ ይላሉ፣ ለነሱ አድቮኬት ያደርጋሉ። ለናንተ አይነት ለዩኒየን የሆነውን የነሱን ጣጣቸውን ዞር እንዲያርቃሉላቸው ያቀረቡ ስለሆኑ ስለነዛ ጋራ ሰፋ ያለ የፖለቲካል ኦርጋናይዜሽኑ ጋራ ከዛም ጋራ እንትን ይላል ይገባሉ እዛ ውስጥ። This doesn't necessarily mean that unionized workers always support the political agenda of their union. እና የዩኒየን ይሄን እነዚህ ህግ እነዚህ ሰዎች ሊያቀመጡ ነው ብለው በዚህ እነዚህ ሰዎች ምረጡ እነዚህ ሰዎች እርዱ የሚባል ሊያቀርቡ ይችላሉ። ግን ሁልጊዜ ካልፈለጋ ያንን ሰው መምረጥ ካልፈለገ ዛጋሺ ብሎ በግድ ሄዱ መምረጥ አያስፈልግም። Okay, union helps keep candidates focused on issues that matter to the workers, union and non-unionized. እና ዩኒየን የሚሉት ከፖለቲካል ጋራ ያለውን ህግ ይሄን ህግ ይሻሻል ያ ህግ ይሻሻል ለእንደዚህ አይነት እንደዚህ ይሁን ያ ብለው ቀን ሙሉም ከፖለቲካል ጋራ የተያዘውን እንትን የሚባለውን ህግ የሚቃጠን እንደ ሌበር ሎ አይነቱን እሱ ላይ እንዲሻሻል በየጊዜው እዛ ጋር ይረዳሉ። Purpose and benefit of union membership የሚለው ጋር እየቀጠልን ነው። እስካሁን ድረስ ምን አይነት ቤኔፊት አለው ምን አይነት ጥቅም አለው እያለን ነው እና ከጥቅሙ ውጭ ደግሞ ምን አለ እያለን ደግሞ ወደዛ ትንሽ ልናይ ነው።
union benefit versus loss እዚህ ጋር loss ነው እና ስለ ቤኔፊቱ አይደለም ከጥቅሙ ውጭ ምን አለ union requires due and fees that some workers don't want to pay እና አንዳንዶቹ ለዩኒየን ሜምበርሺፕ ለሜምበርሺፕ ማለት ያስራቸውን ሴኩሪቲ job security ይላል የነሱ እሱን ለማያዝ ሜምበርሺፕ ፊ አለ አሁንም እንዳልኩት ቅድም ለትንሽ ብቻ የሚከፈልበት ቦታ አይደለም እዛ አካባቢ ዩኒየን ውስጥ ያሉት አነስ ሲሉ አከፋፈሉ ሰፋ ያለ ይሆናልና ያንን ለመክፈል ትንሽ የሚታገሉ አሉ የሚከፋቸው አሉ workplace with union falls into two categories open and closed እና የዩኒየን አይነቱ ሁለት አይነት ነው አንዱ ኦፕን ይሉታል አንዱ closed ይሉታል union benefit versus loss የቀጠልን ነው what's the difference between አሁን እንዳልኩት በሁለት ካታጎሪ ተቀመጠ ነው አንዱ ኦፕን ይሉታል አንዱ closed ይሉታል ኦፕን ምን ማለት ነው closed ምን ማለት ነው open shop doesn't require employees to pay due or fee to the union in closed environment employees have to be union members in order to pay for a job እና አንዳንድ ጊዜ ዩኒየን እዚህ ጋር እንዳልኩት ኦፕን ሾፕ የሚሉት አይከፈልም በሌላ መንገድ ገንዘብ ማግበት ይችላሉ ማለት የዩኒየን ሜምበሮቹ ጋራ ከሚቀጥሩት ሰዎችም ጋራ ተባብረው እነሱ የሚከፍሉበት መንገድ ላይ ያቀርቡ ይችላሉ ሌላ በገቨርንመንት የሚከፍሉበት መንገድ ላይ ያቀርቡ ይችላሉና በሌላ መንገድ ገንዘቡ ሊገባ ይችላል እና በኦፕን ሾፕ የሚባሉት ሜምበር የሚሆኑት የዩኒየን ሜምበሮቹ እነሱ ገንዘብ መክፈል ያስፈልጋቸው Okay, union benefit versus what you got now. Some will allow candidates to apply for a job as a non-union candidate, but if the candidate is hired, the non-member must become a member. እና መጀመሪያ ስትገቡ ይላል ዝም ብላችሁ ስራ ያዙ ነው እና ከገቡችሁ በኋላ ስራ ሄዳችሁ መርጣችሁ አግኝታችሁ ተቀጠራችሁ በኋላ መታችሁ ሜምበር መሆን ትችላላችሁ ስራ ከገባችሁ በኋላ እና ከዛ በዛ መንገድ ሊገቡ ይችላሉ some allow employees to work as non-members but those workers are required to pay agency fee which contribute to the work the union is doing እና አሁንም እንዳልኩት ሜምበር ከዩኒየን ጥቅም ጋራ መውሰድ ከፈለጉ ነን ዩኒየንም ቢሆኑ ሜምበርሺፕ ፊ የሚከፍሉ አሉና ጥቅሙን የፈለጉ ጊዜ ሄደው መጠቀም እንዲችሉ ኦኬ union benefit versus loss እየቀጠልና opponent say closed environment are unfair to those individuals who have a valid reason for not supporting the work of a union closed የሚባለውን በብዛት ጊዜ እንትን ያሉት closed የሆነ membership ሆነ another reason for this particular con is that union dues are reduced for a worker's paycheck እና የclosed የሆነ ዩኒየን ውስጥ ያሉት መክፈል ያለባቸው ነው አሁን እንዳልኩት ኦፕን የሆኑ መክፈል ያስፈልጋቸው closed የሆኑ መክፈል አለባቸው የሚባለውን እሱን ነውና የመክፈል ስላለባቸው የዛን ጊዜ የሚከፋቸው አሉ አሁን እንዳልኩት ሜምበርሺፕ ትንሽ ሰፋ ሊል ይችላል ዋጋው ዩኒየን benefit versus loss አሁን ምን ጥቅሙ ጋራ ምን ከጥቅሙ አነስ የሚያደርገው in most circumstances that can translate to the deduction of 1.5 to 2.5 in their pay እና በ1.5 ማለት በ100 ብር ካገቡ 1 ብር 50ውን ለዩኒየን ዲው ብሎ ይከፍሉታል ወይንም እስከ 2 ብር 50ውን ለዩኒየን ዲው ለእያንዳንዱ 100 ብር ላይ እና 1000 ቢያገቡ እንደዛ ያደገ ይሄዳል 20 እንደዛ አይነት ወደ 15 ብሩን ለዩኒየን ይከፍላሉ እስከ 25 ብር ድረስ ይከፍላሉ አይነት ነገር ነው This fee can reduce or wipe out any pay gain the employee would have had in moving their precious job to another እና ይሄንን የከፊው ጋራ የተያዘው
ከአንድ ስራ ወደ አንድ ስራ የሚያመላልሳቸውን እሱን ይቀንስላቸዋል ማለት ከዚህ ጋር ሄጄ ሀብዬ ሌላ ስራ ሲይዝ በግድ በዛ ዋጋ ላይ ቀጥቅም ይችላሉ አይነት ነገር ኦኬ union benefit versus loss ላይ የቀጠልን ነው labor union discourage individuality workers are bound by the decision of a union even if they disagree with the decision እና አንዳንድ ጊዜ እንደዚህ በዚህ መንገድ ዩኒየን ይቆም ሲሉ አንዳንዶቹ አይስማሙም ግን በማጆሪቲ ማለት ለብዛቱ የሚጠቅም ብለው ስላስገቡት አንድ ሰው ለብቻ ሊቃየር አይችልም እና ስለዚህ በግድ ብለው ሁሉንም እንትን ይላሉ ሁሉንም ስለሚያቅፍ እሺ ብለው ይተውታል ስለዚህ እሱ ላይ ዲስአድቫንቴጅ ይሆናል ከጥቅሙ ለአንዳንዶቹ ሰዎች ከጥቅሙ ውጭ ይሆናል ለነሱም አይጠቅም ነገር ይሆናል in some instances the only way a unionized employee can get out of the situation is to resign which isn't always an option እና በብዛት ጊዜ አንዴ ዩኒየን ውስጥ ከገቡ ሄጄ ሳይን አድርጌ ከዱጣ ቢባል በብዛት ጊዜ ይከብዳል ከዩኒየን ማለት ሪዛይን ማድረግ ይቻላል መውጣት ይቻላል ኦፕሽን ነው ግን ከበዛ መንገድ ብቻ ነው ከዩኒየን መውጣት የሚቀርበው መንገድ እና ብዙም የሚቀርብ መንገድ የለም Okay, union benefits versus loss. Union makes it hard to promote and terminate workers. Union focus a lot on the seniority of a worker. አንደኛ በሲኒዮሪቲ ስለሚያከብሩ ለአዲስ ገቢዎች አዲስ የሚመጡት ሰዎች ትንሽ ከበድ ይላል እና ስራ ደግሞ ከአንድ ስራ ከሰው ከያዘ ሌላ ስራ ላይ እንዲሄድ ብዙ እንትን አይሉትም ኢንካሬጅ ያደርጉት ይሄን ስራ ትተን ሌላ ጋር ሀብለ ሌላ ስራ ጋር ግባ የሚባል ነገሩ ላይ እሱ ላይ እንትን አይሉትም እና እሱን ስለማያቀርቡ እሱ ላይ አንዳንድ ጊዜ this often translates into the lack of advancement for a new and high performance employee to advance እና በጉልበታቸው ብዙ የሚሰሩ አሁን ቅድም እንዳልኩት በፐርፎርማንስቸው እንዲያድጉ የሚፈልጉ ሰዎች ላይ ዩኒየን ውስጥ ገብተው በቀላሉ ሻይሉም እና በፐርፎርማንስቸው ቢመዘኑ የሚፈልጉዋል በዛ የሚፈልጉና ለነሱ ዩኒየን ጥቅም አያቀርብም ብዙ similarly it is difficult to promote these employees who are not performing at a higher level እና አድገው አለቃ ላይ ከደረሱ በኋላ በደንብ ጥሩ ስራ ባይሰሩም እዛ ላይ ተዋቸዋል እና እነሱ ማባረር ይከብዳል እና አዲስ ሰው እነሱ ጋር ማስገባት እና በደንብ እንዲሰራ ተብሎ እሱ ላይ ሰው ላስገባ ቢባል እሱ ላይ ይከብዳል ምክንያቱም በሲኒዮሪቲ ነው የሚያምኑት እና በፐርፎርማንስ አይደለም ፐርፎርማንስም ቅዝቅዝ ያለ ቢሆንም እና ብዙ ጥቅም ማያቀርብም ቢሆን ይተዋቸዋል እዛ ላይ ስራው ላይ እና እዛ ላይ አዲስ ሰው መሰካት ያቀታቸዋል Okay, union benefit versus loss እየቀጠልን ነው union can drive up costs though it is a pro that unions can often get a higher compensation for their membership it can likewise be stated as hiring new unionized workers can be more expensive than hiring non-unionized workers እና አንዳንድ ጊዜ ቀጣሪዎቹ ዩኒየናይዝድ የሆኑትን ሰዎች መቅጠር ያቀዘቅዛሉና አይፈልጉም በብዛት ማለት ዋጋቸው ከፍ ያለ ነው እሺ ብለው ከዛ አነሳለ የሚቀጠሩ ሰዎች እሺ ብለው ተሰልፈው ቆመዋል ለምን ዩኒየናይዝ የሆኑትን ዋጋውን እዛ ላይ ቀጠሩትን እሱን ለምን ልቅጠር ማለት ይገባሉ ምክንያቱም እነዚህም እሺ ብለው ዩኒየን የማይፈልጉ ሰዎች አሉ Okay, union benefit versus loss. Loss. It also comes with added safeguard and rules and regulations that can lead to a higher litigation and negotiation costs should issue be taken into arbitration or put through a grievance process. Now, union በብዙ እንትን ላይ በዚህ መንገድ ያሉትን ካላቀረቡ በብዛት መከራከርና ህግ ቤት መመላለስ ብዙ
ጣጣውስ እንደሱ አይነት ነገር ላይ የሚጎትት ስለሆነ የብዙ ግጭቶች አሉ ከዩኒየን ጋራ የዩኒየን የሚያቀርቡ ብዙ ግጭቶች አሉ ስለዚህ እሱ ላይ ሎስ ብሎ ሰዓትና ጣጣው ሰፋ ያለ ይሆንብኛል ብሎ የሚያስቡ አሉ እዚህ ጋር ትንሽ ቪዲዮ ልናይ ነው ፌር ሌበር ስታንዳርድ አክት የሚባል አንድ ህግ እንመልከት ከሌበር ጋር የተያያዘ እንዴት አድርገው ሌበር ሎ ምን አይነት ነገር እንዳቀረበ ከገቨርንመንት ህግ ጋር የተያያዘ employment involving fire protection and law enforcement activities. Special rules የሚባል አለ special rule apply to the state and local government employees that involve fire protection and law enforcement activity involving services and companies that offer instead of cash over pay እና overtime የሚባል አለ በሳምንት አንድ ሰው መስራት የሚቻለው 40 ሰዓት ነው ከ40 ሰዓት በላይ ሲሆን አንድ ከሚከፈላቸው በሰዓት የሚከፈላቸው ጋራ አንድ ከግማሽ ነው መሆን አለበት ግማሽ ጭማሪ እና እዚህ ጋር በ5 ብር የሚከፈላቸው ከሆነ ኦቨርታይም ከ40 ሰዓት በኋላ 5 ብር ብቻ መክፈል አይችሉም ከዛ ጋራ 2 ብር ከ50 5 የመጀመሪያ 5 ብር አለ ከዛ ደግሞ ግማሽ አለ በጠቅላላ 7 ብር ከ50 በሰዓት መክፈል አለባቸውና ሌቭንተን ኦቨርታይሙን በካሽ አንደር ዘ ቴብል ካሽ መክፈል አይችሉም እና በትክክል መክፈል አለባቸው ሁለተኛ ደግሞ ስለ እሳት ፋየር ፕሮቴክሽን አለ ከእሳት አደጋ ጋር ፕሮቴክሽን ሎ ኢንፎርስመንት ጋር አለ እና እንደዛ አይነት ነው volunteer services and compensatory time off instead of cash overtime pay. እና እነዚህ እንደዚህ አይነት ቦታ የሚሰሩ ገቨርንመንት የሎካል ስቴት ገቨርንመንት ስቴት ላይ የሚሰሩ በሙሉ ፋየር ዲፓርትመንትም ቢሆን ፖሊስ ኢንፎርስመንት ቢሆን ኦቨርታይማቸው በትክክል መያዝ አለበት የሚል አይነት ነገር Hey. Let's look at 4 primary areas of compliance with the FLSA. ይሄ የኤፍኤልኤስኤ የሚባለው የፌር ሌበር አክት ነው እና ባጭሩ በአብሪቪየት ሆኖ ነው እና እነሱ 4 ቦታ ነው ይሄም ኢንተርናሽናል ሎ አለ ከዚህ ጋር የተያያዘ አንደኛው ቻይልድ ሌበር ነው የመጨረሻው ህፃን ልጆችን የልጆችን ስራ ውስጥ ማስገባት እስከዛ ጋር እነዚህ 4 ናቸው ሚኒመም ዌጅ አለ በሰዓት ስንት እንደመከፈል አለበት ቢያንስ በትንሹ ቢባል እሱ አንድ አለ ኦቨርታይም ፔ ከ40 ሰዓት በላይ በሳምንት ውስጥ አንድ ሰው 40 ሰዓት ከሰራ በኋላ ጭማሪ የሚከፈለው አለ ሰዓቱ ከፍ ይላል ሪኮርድ ኪፒንግ ሁለተኛ ደግሞ የወረቀት መያዝ አለበት እና እነዚህ 4ቱን የሚያክፍል minimum wage overtime pay record keeping and child labor standards የመጀመሪያው ሚኒመም ዌጅ እንዲነግረን covered non-exempt workers are entitled to a minimum wage of $7.25 per hour effective July 24th 2009 at the federal level በፌደራል ሌቭል የመጣ ህግ ነው በሰው ጉልበት በ2009 ላይ የሰው ጉልበት በሰዓት የሚቆጠረው 7 ብር ከ25 ነው በትንሹ ከ75 በታች ከ7 ከ25 በታች የሚከፈለው ሰው መኖር አይፈቀድም የሚል አለ እሱ ሚኒመም ዌጅ ይሉታል እና በዛ ህግ ወጣ Many states also have minimum wage ያንዳንዱ በስቴት ውስጥ በክልል ውስጥ ያንዳንዱ የነሱም የራሳቸው ሚኒመም ዌጅ አላቸው laws in cases where an employee is subject to both state and federal minimum wage law the employee is entitled to the higher minimum wage okay state እና ፌደራል ሁለቱም የራሳቸው ሚኒመም ዌጅ ቢያወጡ አለ እና ከሁለት ይታይና ፌደራሉ አሁን ቀደም እንዳየነው ፌደራሉ ያወጣው 7 ብር ከ25 ካለ ስቴቱ መጣና ኖ 10 ብር ከ25 አለ እሱን አይተው በሱ መዝነው ከፍ ያለውን ይወስዱና በዛ ህግ በዛ ያንን ኢንፎርስ ያደርጉታልና በዛ መክፈል አለበት የሚባል ቀጣሪን በዛ ይሉታል
Tipped employees are individuals engaged in occupations in which they customarily and regularly receive more than $30 a month in tips. ቲፕ የሚባሉ አሉ የዛን ጊዜ ሚኒመም ዌጅን ዝቅ ያርጎ ይከፍላቸዋል እዚህ ጋር በ7 ብር ከ5 የተባለውን ትተው በሰዓት 4 ብር ይከፍላቸዋል ግን የቀረውን በቲፕ ነው የሚያገኙት ሰዎች እዛ ጋር ሬስቶራንት ሄደው የሚያቀርቡላቸው ሰዎች ቲፕስ ፐርሰንቴጅ አለውና በዛ በፐርሰንቴጁን በዛ ፐርሰንቴጅ ይከፈላቸዋል በወር 30 ብር በቲፕ ያገኛሉ ቢያንስ The employer may consider tips as part of wages, but the employer must pay at least $2.13 an hour in direct wages. እና በቲፕ ብቻ የምትሰሩ የሚባል ነገር የለም ቢያንስ በትንሹ ቢባል 2 ብር ከ13 ሳንቲም በሰዓት ይከፍላቸውና የቀረውን በቲፕስ ነው የሚያገኙትና ለሚያቀርቡት ሰዎች በሚከፍል ሬስቶራንት ውስጥ የሚያቀርቡ ዌትረሶቹ ምንም በ2 ብር 13 ከፍላቸዋል የቀረውን በቲፕስ አገኙ ይላቸዋል የሚያቀርቡትን ሰዎች እንዲያስደስቷቸው ሲስቁላቸው ከፍ አድርገው ቲፕስ ይሰጣቸዋል በዛ ገንዘብ ያገባሉ ማለት ነው The employer who elects to use the tip credit provision must inform the employee in advance and must be able to show that the employee receives at least the applicable minimum wage with direct wages and the tip credit allowance combined. እና ከመቅጠሩ በፊት አልከፍልም በቲፕስ ነው ይሄ የቲፕስ ነውና የምከፍለው የሚጀምረው በዚህ ነው ብሎ እሱን አስተዋውቆ ነው መቅጠር እንጂ ከቀጠራቸው በኋላ ሰዓት መክፈሉ ላይ ሲደርስ በዚህ መንገድ ነው ማለት አይቻልም If an employee's tips combined with the employee's direct wages of at least $2.13 per hour do not equal the minimum hourly wage, the employer must make up the difference. ግን ቲፕስ የሚሰጡት ሰዎች እዚህ ጋር ያሉት ብለው በደም ቲፕስ ያረጉ ቢውሉ ሲደምሩት መጨረሻ ላይ ሰሩት ሰዓት ጋር ሲደምሩት እና ቲፕስ ካገኙት ጋር ሲደምሩት በሰዓት የሚከፈላቸው ሚኒመም ዌጅ በ7 ብር 25 ካለው ጋር ከዛ ዝቅ ያለ ከሆነ የዛን ጊዜ ሁለቱን ደምረው የተረፈውን ከኪሱ አውጥቶ መክፈል አለበት የቀጠራቸው ሰው እንጂ በግድ ባነሰ ገንዘብ መቀመጥ የለባቸው Covered, non-exempt employees must receive overtime pay for hours worked over 40 hours in a work week at a rate of not less than 1.5 times the regular rate of pay. Okay. There's no limit on the number of hours employees 16 years or older may work in any work week. እና በሚሰጣቸው በሳምንት የሚሰጣቸው ሰዓት ነውና ከ40 ሰዓት ኤክስቴንድ መሆን የለበትም ሁሉ ጊዜ 40 ሰዓት ላይ ማቆም አለበት ኢመርጀንሲ እዚህ ጋር ብዙ ያለው መቶ ስራ መስራት የሚፈልገው ሰው አነስ ይልበትን ታመው ይሆናል ምን ይባላል የዛን ጊዜ በኦቨርታይም ሊያስገባ ሰው ይችላል እና እድሜ የሚፈቀደው ለሰው መቀጠር የሚፈቀደው እንደዚህ አይነት ስራ ላይ በእድሜያቸው 16 መሙላት አለባቸው ከ16 ዓመት በታች መቅጠር አይፈቀድለትም The FLSA does not require overtime pay for work on weekends, holidays, or regular days of rest. እና ኦቨርታይም የሚሉት ቅዳሜና እሁድ ስለሰራሁ ብሎ አይደለም ኦቨርታይም የሚባለው በሰዓት ከ40 ሰዓት ካለፈ በኋላ ነው እና በ7 ቀን ውስጥ 40 ሰዓት በላይ ከሰራ ይዛን ጊዜ ነው እንጂ እና ለሆሊዴይ ሰራው ተብሎ አይደለም አንዳንድ ጊዜ ሆሊዴይ ከሰራችሁ ኦቨርታይም ከፍላችኋል ይባል አለ ግን በህግ ይወጣ አይደለም እነሱ ለሆሊዴይ ሰዎች ጊዜ ስጡኝ ማረገው ነገር አሉ ብለው ለዛ ብሎ እሺ ብሎ አይሰሩ ግን እሺ ለሆሊዴይ ከሰራ ኦቨርታይም ከፍልሃለሁ ሲሉት እሺ ብሎ መግባት ይችላል እና አንድ ታይም እና ሃፍ ይሉታል አንድ የሚከፈለውን ሰዓት ጭማሪ ደግሞ የሚከፈለውን ሰዓት ግማሽ ጭማሪ ጨምርላቸዋል unless overtime is worked on such days. The act applies on a work week basis. The employees እና በሳምንት ወርክ ዊክ
እና በሳምንትን በዚህ ሳምንት 40 ሰዓት የሚቀጥለው ሳምንት 40 ሰዓት የሚቀጥለው ሳምንት 40 ሰዓት እያለ በዛ የሚቆጠር ነው Work week is a fixed and regularly reoccurring period of 168 hours, 7 consecutive 24-hour periods. It needs እና እንዳለው እዚህ ጋር 168 በአንድ ሳምንት ውስጥ እና በቀን 24 ሰዓት በዛ ተቆጥሮ ብቻ ነው እና በዚህ ነው ካልኩሌት የሚያደርጉት እንጂ ከዛ ውጭ አይደለም 168 ሰዓት ካለፈ በኋላ የ40 ሰዓት መስራት ያለበት አልቆ አዲስ ሳምንት ይጀምራል ማለት ነው Need not coincide with a calendar week, but may begin on any day and at any hour of the day. Different work weeks እና በስኬጁል ስለሆነ በቀን አንድ ቀን ከሰኞ በግድ ሁሉ ጊዜ ሳምንት የሚጀምረው ሰኞ ማለት አይቻልም አንዳንድ ጊዜ ሳምንቱ የሚጀምረው ሮብ ይላል አንዳንድ ጊዜ ቅዳሜ ይላል እንደፈለገው በዛ ሳምንቱ ካሌንደሩን እንደፈለጉት ሊያዘጋጁ ይችላሉ የሚቀጥሩ ሰዎች may be established for different employees or groups of employees. Averaging of hours over 2 or more weeks is not permitted. Normally, overtime pay earned in a particular work week must be paid on the regular payday for the pay period in which the wage እና ያ አንድ እዚህ እንዳልኩ በሳምንት የሚከፈል ነው አቀማመጡ በዚህ ሳምንት ከከፈለ በኋላ የሚቀጥለው ሳምንት ብሎ አዲስ ሳምንት ይጀምርና በወር ውስጥ 4 ጊዜ ነው የሚከፈለው በየሳምንቱ ሲባል ያ ወርክ ፔይ ዊክ ይባላል wages were earned. Deductions made from wages for items such as cash or merchandise shortages, employer-required uniforms, and tools of the trade are not legal to the extent that they reduce the wages of employees below the minimum rate required by the FLSA or reduce the amount of overtime pay due under the FLSA. እና የአይተም ለካሽ ወይንም ለማርቸንዳይዝ ሾርቴጅ ኤምፕሎይ ሪኳየርድ ዩኒፎርምስ እና ለዩኒፎርም ለብሰው የሚቀርቡ አሉ እና ዛሬ ያለ ዩኒፎርም ሰራው ነገ እንደዛ ተብሎ ለዩኒፎርም የሚጠፋ ምን የሚባለውን ከሱ ጋር ግንኙነት የለውም የሚከፈል በሰዓቱ የሚከፈለው እና የሰዓቱ የሚከፈለው የራሱ የቆመ ነው ማይነቃነቅ ነገር ነው ማለት ነው The FLSA contains some exemptions from these basic standards. Some apply to specific types of businesses, others apply to specific kinds of work. እና አንዳንድ ጊዜ አክሴፕሽን የሚባላል ስለ ገንዘብ አገባቡ አሁን እንዳልኩት የገንዘብ አገባቡ የሚነቃነቅ ነገር የለም ዩኒፎርም እዚህ ጋር ያለበሰ ቢዝነስ ዛጋ ያለበሰ ቢዝነስ በተለያየ ነገር የሚነቃነቅ ነገር አንዳንድ ቢዝነስ ግን አክሴፕሽን ቱ ዘ ሩል የሚባል ሁሉም ነገር ላይ አለ The exemptions apply only to white-collar employees who meet the salary and duties tests set forth in Part 541 regulations. The exemptions do not apply to manual laborers or other blue-collar workers who perform work involving repetitive operations with their hands, physical skill, and energy. እና ብሉ ኮለር እና ዋይት ኮለር ማለት ብሉ ኮለር ማለት በጉልበት የሚያቀርቡት ስራ ከጉልበት ጋር የተያያዘ ነው እነሱ ብሉ ኮለር ይባላሉ ዋይት ኮለር ማለት በኦፊስ ቁጭ ብለው የሚውሉ አሉና በዛ በሐሳብ በዛ በስኪላቸው አይነታቸው የሚያቀርቡት በዛ አይነት ሲሆን ነውና እሱ በሁለት ነገር በብሉ ኮለር ጋር የተያያዘ አይደለም ይሄ ብሉ ኮንትን የሚሉትና ከጉልበት ስራ ጋር የተያያዘ አይደለም በጉልበት ስራ ያለው የማይነቃነቅ በሰዓት ክፈሏቸው የሚባል ነው ዋይት ኮለር ትንሽ ሰፋ ያለ ነው እና ጭማሪ ህግ አለው አለ Employees may be exempt from overtime provisions if they meet 3 tests in regard to first, a salary level, second, a salary basis, and third, their job duties. Employee እና ከእንደዚህ አይነት ሬጉሌሽን ከገቨርንመንቱ እንደዚህ ካቀረበው ሬጉሌሽን ውስጥ መውጣት የሚቻለው አንዳንዱ ቦታዎች አሉ አንዱ ሳላሪ ሌቭል የሚባል አለ ሳላሪ ቤስ የሚባል አለና job duty የሚባል እነዚህ ሶስቱ ከዚህ ህግ ውስጥ ያወጣቸዋል
Test 1 is the salary level test, where the employee must be paid a certain amount per week or bi-weekly, monthly, or annually. These amounts are actual payments, and salary should not be prorated for part-time employees. አሁን እንዳልኩት በሳለሪ የሚከፈላቸው አለ ማለት በአመት እከፍላችኋል በየወሩ ምከፍላችሁ በሰዓት አይደለም ምከፍላችሁ በየወሩ ይሄን ያህል አሁን በየወሩ 5000 ብር 6000 ብር 7000 በወር ከፍላችኋልና ያ ሳለሪ ነው ምንም ቢሆን በየወሩ ነውና የሚሰሩት ሰዓት የዛን ጊዜ 40 ኦቨርታይም ምን የሚባለውን ያወጣዋል እና በተጠራችሁ ቁጥር ይሄን ስራ ትሰራላችሁ ያ በሳለሪ ነው አንዴ ያ ሳለሪ አይነቃነቅም ተደምሮ 12 ወር ተብሎ በ12 ወር ይሄን አይከፈላችኋልና በየወሩ የሚያገቡት ያንን ያ ሳለሪ ይሆናል እሱ አለ ያ እንትን exception to the rule ይሆናል salary level ብሎ ይጠሩታል Note that there have been recent changes in the levels of salaries for this test. Test 2 is the salary basis tests. Employees must receive a predetermined, fixed salary that is not subject to reduction due to variations in quality or quantity of work. ሁለተኛ ደግሞ salary base ለማለት ዛሬ ሰፋ አርጌ ለፍቼ ሰራው ነገር ቀዝቀዝ አርጌ ምችለውን ሰራ ለዛ ተብሎ መቀጣት አይችልም አንዴ ሳለሪ እንዳልኩት በሳለሪ በየወሩ የሚከፈለው ያ ከ5-7 ብር የተባለው ገንዘብ በየወሩ ይከፈላል በጉልበቴ እኩል አይደለም የሚከፈለውና ያ እዛ ስታንዳርዱ አይነካነክ performed except for some very narrow specified circumstances. And the third test is the job duties test, the most ሶስተኛው ደግሞ የጆብ ዲዩቲ ቴስት ስለዛ ነው complicated of the three. An employee must meet all of the criteria specified in one or more of the following tests: the executive, administrative, professional, computer, or outside sales job duties tests. እና እንደዚህ አይነት job duty ጋራ ከመለዚህ ቦታል በዚህ ሳለሪ ለመቆም በዚህ አይነት አከፋፈል ለመቆም አንደኛ ኤክዘኪዩቲቭ መሆን አለበት ወይ አድሚኒስትሬቲቭ መሆን አለበት ወይ ፕሮፌሽናል መሆን አለበት ወይ ኮምፒተር መሆን አለበት ወይ አውትሳይድ ሴልስ መሆን አለበት በዚህ ጋር የተቃቀፈው የጆብ ዲዩቲ የሚለውን ህግ ላይ ይቀመጣል The FLSA requires employers to keep records on wages, hours, and other items as specified in DOL record-keeping regulations. ሁለተኛው record keeping ነውና ሰዎች እያንዳንዱ ሰዎች በሰዓት ስንት እንደሚያገቡ ስንት ሰዓት እንደሰሩ በሳምንት ምን የሚለውን እሱን የቀጠራቸው ሰው በሙሉ እሱ ማጠራቀም አለበትና እሱን ማቅረብ አለበት ለገቨርንመንቱና ስንት እንደከፈለ ለእያንዳንዱ ኤምፕሎይ እና ለዛሬ እዚህ ጋር እናቆማለን